አሰላሙ አለይኩም ወረህመቱላ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከ ሜክሲቲዮ መረጃ ተከታታይ ቤተሰቦቻችን እንደምናመሽታቸዋል ለምሽቱ ያጠናቀር መረጃዎች ይዘንላችሁ ቀርበናል እስከ ፕሮግራማችን ፍጻሜ ድረስ ከእኛ ጋር ቆዩም። አስደሳች ዜና አላሁ አክበር የቀበሌ ሊቀመንበር ከነ ቤተሰቦቹ ጨምሮ 31 ሰው ወደ ኢስላም ተመለሰ በሲዳማ ብሔራዊ ክልላዊ መንግስት በጭሮኔ ወረዳ በጎዳዩ ጉኖ ቀበሌ በመስጅድ ቀጠር ግቢ ውስጥ በተደረገው በዳዋ ፕሮግራም ላይ የጎዳዩ ሰዎች ቀበሌ ሊቀመንበር ከነ ቤተሰቦቹ ጨምሮ አንድ ሰዎች ወደ ተፈጥሮ ሃይማኖታቸው ወደ ኢስላም ተመልሰዋል አላሁ አክበር ህዳር 18 ቀን 2015 ዓመ ልደት በሲዳማ ብሔራዊ ክልላዊ መንግስት በጭሮኔ ወረዳ በጉዳዩ ጉኖ ቀበሌ በመስጅድ ቅጥር ግቢ ውስጥ ታላቅ የዳዋ ኮንፈረንስ ተደርጓል ፕሮግራሙም ሲዳሚማ ፕሮሞሽን ከጥሬያቸው ጀማዓ ጋር በመተባበር ያዘጋጀ ሲሆን ፕሮግራሙን የአካባቢ ሙስሊም ማህበረሰብን ጨምሮ የሌላ እምነት ተከታዮች ታድመውታል ፕሮግራሙ የእጅ መንገዲናት ወደ አላህ እጣራለሁ በሚል መሪ ቃል እየተዘጋጀ ሲሆን ኡስታዞቹም በተመረጠው ረዝ ዙሪያ ለታዳሚዎች በቂ ግንዛቤን አስጨብተዋል። እንዲሁም ታዳሚዎቹን በጥሩ ወኔና ንሻጣ ፕሮግራሙን ተከታትለዋል በፕሮግራሙ መጨረሻ ላይም የጉዳዩ ጉኖ ቀበሌ ሊቀመንበር አቶ አሰፋ ወንጫ ነው የአሁኑ አቡበክር ወንጫ ነው ከአራት እና ከባለቤቱ ጨምሮ ሌሎች 3 ላሳ 1 ሰዎች ከራሳቸው ተነሳሽነት ወደ ተፈጥሮ ሃይማኖታቸው ወደ ኢስላም ተመልሰዋል በቀጣይ መረጃም ቤልጅየም በሞሮኮ ያልተጸበቀ የእግር ኳስ ሽንፈት ማስተናገዷን ተከትሎ በብራስልስ ግጭት ተቀሰቀሰ ቤልጅየም በአፍሪካ ዊቷ ሀገር ሞሮኮ ያልተጠበቀ ሽንፈት ማስተናገዷን ተከትሎ በዋና ከተማዋ ብራሰልስ ግጭት ተቀሰቀሰ የመዲናዋ ነዋሪዎች የጫወታውን መጠናቀቅ ተከትሎ ወደ አደባባይ በመውጣት ተሽከርካሪዎችና መደብሮችን ሰብረዋል በሽንፈቱ የተቆጡት ደጋፊዎች በየጎዳኖቹ እሳት አቀጣጥለዋል ሲል የዘገበው አልጀዚራ ነው ፖሊስ ግጭት ቀስቃሾቹን ለመበተን ውሃና አስለቃሽ ጭስ ለቋል ዛሬ በተደረገው የዓለም ዋንጫ ጨዋታ አፍሪካዊታ ጋና ደቡብ ኮሪያን አሸንፋለች በምድብ ስምንት ዛሬ በተደረገ ጨዋታ ጋና ደቡብ ኮሪያን ሶስት ለሁለት በሆነ ውጤታ አሸንፈች በጨዋታው ለጋና ቁዱስ ሁለት ግብ ሲያስቆጥር ቀሪዋን ግብ ሳሊሶ አክሏል የደቡብ ኮሪያን ሁለት ግቦች ሱንግቹ ያስቆጠረ ሲሆን ተጫዋቹ ለብሔራዊ ቡድኑ በአጠቃላይ ያስቆጠረውን የግብ መጠን ወደ ስድስት ከፍ አድርጓል ወደ ቀጣይ መረጃ እንሸጋግራለን የኤርትራ ጦር በትግራይ ክልል ንጹሐን ላይ የሚፈጽመውን ግድያ መቀጠሉን የህወት ቃል አቀባዩ ገለጹ የህወት ቃል አቀባዩ አቶ ጌታቸው ረዳ በኢትዮጵያ መሬት ላይ የሚገኘው የኤርትራ ጦር በንጹሐን ላይ የሚፈጽመውን ግድያ መቀጠሉን እያገለጹት ትናንት ምሽት ነው አቶ ጌታቸው በትዊተር ባሰፈሩ ጽሑፍ የኤርትራ ጦር በህፃናትና ሴቶች ላይ ከፈጸመው ግድያ በተጨማሪ ንብረት እያወደመና እየዘረፈ ይገኛል በአቶ ጌታቸው ረዳ ብንጹሃን ግድያና ንብረት ዘረፋ በመፈጸም የተወነጀለው የኤርትራ ጦር ባለፉት ሳምንታት በተደጋጋሚ በህወሃት ሰዎች ዘንድ ተመሳሳይ ተግባር በመፈጸም ክስት የሚቀርብበት ነው ጦሩ የፌዴራል መንግስትና ህወሀት በተፈራረሙበት የሰላም ስምምነት ከህወሀት ትጥቅ መፍታት ጋር ጎን ለጎን ለኢትዮጵያ መሬት ለቀው እንዲወጡ ሰፍሯል በጽሁፋቸው የኢሳያስ አፈ ወርቅ ጦር በመንግስትና በህወሀት መካከል ስለተፈረመው የሰላም ሰነድ ደንታቢስ መሆኑን የገለጹት አቶ ጌታቸው ረዳ የፌዴራል መንግስት ሰዎች ለንጹሐን ጥበቃ በማድረግ ረገድ እንዲሁም ከፌዴራል መንግስት ጦር ውጭ ያሉ ሀይሎችን ያስወጣሉ ወይ የሚለው አሁንም ጥያቄ መሆኑን ገልጸዋል በስምምነቱ መሰረት ይህን ያደርጋሉ ብለን እንጠብቃለን ያሉት ጌታቸው አለም አቀፉ ማህበረሰብም ግፊት እንዲያደርግ ጥሪ አቅርበዋል የህወሀት ቃል በኤርትራ ጦር በንጹሀን ላይ ተፈጽሟል። ላሉት ግድያ የአስመራው መንግስት ምንም ምላሽ ያልሰጠ ሲሆን ከፌዴራል መንግስት በኩልም እንዲሁ የተባለ ነገር የለም በፌዴራል መንግስትና በህወሀት መካከል በፕሪቶሪያ በተፈረመው የሰላም ስምምነት መሰረት የህወሀት ጦር መፍታት እና ከፌዴራል መንግስት ውጭ ያለ ጦር ከትግራይ መውጣት ባንዶር ውስጥ እንደሚከናወን ሰፍሯል ይኸው አንድ ወር ጊዜ የፊታችን አርብ ህዳር 13 ቀነ ገደቡ ይጠናቀቃል በቀጣይ መረጃም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመመለስ እየተደረገ ባለው ጥረት ዙሪያ ከሀገሪቱ ባለስልጣናት ጋር ወይ እየተደረገም በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ሌንጮባቲ ባቲ ና በጅዳ የኢፌዴሪ ቁንስላ ጽህፈት ቤት ቁንስል ጀነራል ክቡር አምባሳደር ሙሉ ጌታ ከሊል በሳውዲ አረቢያ ውጭ የውጭ ጉዳይ ሚኒስቴር የውጭ ሀገር ዜጎች ጉዳይ መምሪያ ዳይሬክተር ጀነራል አምባሳደር ዶክተር መሐመድ አልሸመሪ ከተመራ ከፍተኛ የስራ ኃላፊዎች ጋር ተወያይቷል። በውይይቱም በቅርቡ ዳግም የተጀመረውንና በአስቸጋሪ ሁኔታ ውስጥ በሳውዲ አረቢያ የተለያዩ የማቆያ ጣቢያዎች የሚገኙ ዜጎችን የማስመለስ ዘመቻ የስራ ሂደት ላይ ያተኮረ ነው በፍርድ ቤት ፍርድ ተፈርዶባቸው የእስር ጊዜያቸውን ያጠናቀቁ በማረሚያ ቤቶች የሚገኙ ዜጎች ወደ ሀገር መሳፈር የሚችሉበትን ሁኔታ በተለያየ መንገድ ወደ ሳውዲ አረቢያ ገብተው መውጣት ያልቻሉ ዜጎች በልዩ ሁኔታ ከሳውዲ መንግስት ይሁንታ አግኝተው ወደ እስር ቤት ሳይገቡ ወደ ሀገር መሄድ የሚችሉበት አግባብ ትኩረት እንዲሰጡ ውም በውይይቱ ተነስቷል የህገወጥ ፍልሰትን በዘላቂነት ለመፍታት የኢትዮጵያ መንግስት ያለውን ቁርጠኝነት ተገልጿል በቀጣይም በሁለቱ ሀገራት መካከል የተፈረመው የሰራተኞች የስራ ስምሪ ስምምነት በተቻለ ፍጥነት ወደ ተግበራ መግባት በሚችልበት ሁኔታ ላይም ውይይት ተደርጓል በሳውዲ ወገን አምባሳደር ዶክተር መሐመድ ሳውድ አረቢያ ከኢትዮጵያ ጋር ለዘመናት የቆየውን የእምነት የታሪክና የባህል ና የህዝብ ለህዝብ ግንኙነት ትልቅ ቦታ እንደምትሰጥ ያውሱ ሲሆን መንግስታቸው የኢትዮጵያ መንግስት በቅርቡ በሰሜኑ የሀገሪቱ ክፍል የነበረውን ጦርነት ለመቋጨት የደረሰውን የስላም ስምምነት እንደሚያደንቅ ገልጸዋል የሳውዲ አረቢያ መንግስት የኢትዮጵያ መንግስት በተለያዩ የማቆያ ጣቢያዎች ውስጥ የሚገኙ ዜጎችን ወደ ሀገራቸው ለማስመለስ ለሚደረገው ዘመቻ ያላሳለሰ ድጋፍ እንደሚያደርግ ገልጸዋል በተለያየ መንገድ ወደ ሳውዲ አረቢያ ገብተው መውጣት ያልቻሉ ኢትዮጵያውያን በልዩ ሁኔታ አሻራ ሰጥተው መውጣት እንዲችሉ ሙሉ ድጋፍ ለማድረግ መንግስታቸው ፈቃደኛ እንደሆነ መግለጻቸውን ከውጭ ጉዳይ ሚኒስቴር እያገኘነው መረጃ ያመለክታል በመጨረሻም የሰላም ስምምነቱ በጎ ጅምር ሆኖ ሳለ ህዝብ ስለ ሂደቱ በዝርዝርና በግልጽነት እንዲያውቅ አለመደረጉ ያሳስበናል በወቅታዊ ጉዳይ ላይ ከእናት ፓርቲ እየተሰጠ መግለጫም ላለፉት ሁለት ዓመታት ሀገራችን ኢትዮጵያን በእጅጉ ያደቀቀው ጦርነት በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት መጠናቀቁ ለአንዲት ቀን እንኳን የሰላም አየር ለናፈቃቸው በጦርነቱ ቀጠና ውስጥ ላሉ ወገኖቻችን የሚሰጠው ትርጉም ምን ያህል ከፍ ያለ እንደሆነ ሁሉም የሚገነዘበው ሀቅ ነው በዚህ ጦርነት ምክንያት ኢትዮጵያ ሀገራችን ከሁሉም በላይ መተኪያ የሌላቸውን በርካታ ውድ ልጆቿን አታለች መሰረተ ልማት ወድሟል ኢኮኖሚው ደቋል የዲፕሎማሲ ኪሳራ ገጥሞናል የብዙ ሴቶች ማህበራዊ ህይወት ተናግቷል ፓርቲያችን አሁን ለደረስንበት ሁለንተናዊ ውድመት ከመዳረጋችን በፊት ልዩነቶች በውይይትና እርቅ እንዲፈቱ በተደጋጋሚ ጥሪውን ከማድረጉ ባለፈ ጦርነቱ በእርቅ እንዲፈታ የሽምግልና ሂደት እስከ መጀመር የደረሰ ጥረት አድርጓል ከረፈደም ቢሆን ጦርነቱን በድርድር ለመፍታት የተደረገው ጥረት በተለይ ሀገር ካለችበት ዘርፈ ብዙ ምስቅልቅል አንጻር የሚደነቅ ቢሆንም በተለይ በእንዲህ ያሉ ይቅርታ ከረፈደን ቢሆን ጦርነቱን በድርድር ለመፍታት የተደረገው ጥረት በተለይ ሀገር ካለችበት ብዙ ምስቅልቅል አንጻር የሚደነቅ ቢሆንም በተለይ በእንዲህ ያሉ ውስብስብ ጉዳዮች ሂደት ውጤትን እና በድርድሩ የጦርነቱ ቀጥተኛ ሰለባ የሆኑ የአማራና የአፋር ማህበረሰቦች አለመወከላቸው እንዲሁም የትግራይ ማህበረሰብን በህወሀት ብቻ ተወክሎ ድርድሩ መካሄድ እንዲመጣ የተፈለገውን ዘላቂ ሰላም ለማረጋገጥ አዳጋች እያደርገዋል የሚል ከፍተኛ ስጋት አለን ክቡራን ታዳሚዎቻችን ለምሽት ያሰባሰብ መረጃዎቻችን እነዚህን ይመስሉ ነበር ስላዳመጣችሁን እናመሰግናለን ከመረጃዎቹ ጋር አበሪያችሁ የቆየሁ ታናንተሃልኝ ለድምፅ ጥራት ችግር ይቅርታ እየጠየቅን ያዩቲብ ቻነላችንን ሰብስክራይብ ያደርጉ እንላለን